ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ከየኛ ዩቲዩብ ለሳቱ ወዲያዝናቸው የተመረጡ ዜናዎችን እናልፋለን ከዜናዎቹ ጋር ቴዎድሮስ ሲፋኒንግ በቅርሚያም አርስተ ዜናዎች የቀርሞ የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ በሰሞኑ አላቸው በተባለው የፌስቡክ ገጽ ወደ ስልጣን ሊመጡ እንደሆነ ሲነገር መቆየቱ ይታወሳል። ለማ መገርሳ በጉዳዩ ጥያቄ ቀርቦላቸው ምላሽ ሰጥቷል በዜናችን ጉዳዩ ተካቷል። አሜሪካ፣ ፈረንሳይ፣ ኖርዌይን ጨምሮ ሌሎች ሀገራትም በትግራይ ክልል ተፈጽሟል የተባሉትን የመብት ጥሰቶች ለማጣራት ዓለም አቀፋዊ ግብረ ኃይል እንዲቋቋም መጠየቃቸው ተገልጿል። 380 የክላሽኮፍ ተተኳሽ ጥይት በህገወጥ መልኩ ሲዘዋወር መያዙም ተገልጿል። አዘዋዋሪ ግለሰቦችም በቁጥጥር ስር መዋላቸው ተገልጿል። ከጁማ እስከ ሰንበት ለሴቶች ኢኮኖሚ የተዘጋጀ ባዛር ድጋፍ ለሚሹ ሴቶችም 200 ሺህ ብር ለእያንዳንዳቸው መመደቡ ተገልጿል። በዚህ ጉዳይም መግለጫ ተሰጥቷል። የኛ ቲዩብም በቦታው ተገኝቶ እንዲ ተመልክቶታል። በዜናዎቻችን ማጠቃለያ ቪዲዮውን ወደ እናንተ የምናደርሰውናል። አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ ቀዳሚ ወደ አደረግነው ዜና አለፍኩኝ። የቀድሞ የኦሮሚያ ክልል ፕሬዝዳንትና በመከላከያ ከፍተኛ ሹም የነበሩት አቶ ለማ መገርሳ በሰሞኑ ሳቸውን የተመለከቱ ዜናዎች በማህበራዊ ድረገጾች ላይ ሲናፈሱ መቆየታቸው ይታወሳል። ከነዚህ መካከል አቶ ለማ መገርሳ የዶክትሬት የምረቃ ጽሑፋቸውን ካቀረቡ በኋላ ወደ ስልጣን ሊመለሱ እንደሆነ በስፋት ሲነገር ቆይቷል። ምክንያቱ ደግሞ ጠቅላይ ሚኒስትሩ ከስራ ሲያግዷቸው እንደተናገሩት አቶ ለማና መሰል አመራሮች ህዝብ የጣለባቸውን ኃላፊነት ለመወጣት ቁርጠኛ ሲሆኑ ወደ ተለዩት ስራቸው መመለስ ይችላሉ ማለታቸው ይታወሳል። ይህን ጉዳይ ለማጣራትም ኢትዮጵያን ቼክ የተባለው ድረገጽ ለአቶ ለማ ጥያቄ አቅርቦ ለማ መገርሳ ለረጅም ጊዜ በዝምታ የቆየው መልሳቸውን ሰጥቷል። ለማ መገርሳ እንደተናገሩት ምንም አይነት የፌስቡክ አካውንትም ሆነ ገጽ እንደሌላቸው አረጋግጧል። ከስልጣን ጋር በተያዘ የተናገሩት ነገር እንደሌለም ለማወቅ ተችሏል። አምስት ሀገራት በትግራይ ክልል ተፈጽሟል የተባሉትን የመብት ጥሰቶች የሚያጣራም ዓለም አቀፋዊ ግብረ ኃይል እንዲቋቋም ጥያቄ አቀረቡ። ኢስቶኒያ፣ ፈረንሳይ፣ ኖርዌይ፣ ብሪታንያና ዩናይትድ ስቴትስ አሜሪካ ናቸው በክልሉ ስለተፈጸሙት የመብት ጥሰቶች ዓለም አቀፋዊ ተቋም ተዋቅሮ ሪፖርት እንዲያቀርብ የጠየቁት። ዓለም አቀፉ የሰብአዊ መብት ተቆርቋሪ ድርጅት አምነስቲ ኢንተርናሽናል ባለፈው ሳምንት ባወጣው ሪፖርት በመቶዎች የሚቆጠሩ ንጹሃን መገደላቸውንና በርካታ የመብት ጥሰቶች መፈጸማቸውን ከሳተላይት ባገኙዋቸው ምስሎችና ከአይን እማኞች መረዳት ያለው ማለቱ ይታወሳል። ይህን ተከትሎ ገለልተኛ አካል ምርመራ ያድርግ የሚለው ውትወታ የተበራከተ ሲሆን፣ በሌላ በኩል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትግራይ ክልል ወቅታዊ ዙሪያ ለመምከር ለሐሙስ ቀጠሮ ይዞ ነበር። ምክር ቤቱ ከዚህ ቀደም ስለ ትግራይ ክልል ድህረ ጦርነት የመከረው በአውሮፓውያኑ አቆጣጠር በየካቲት 2021 ነበር። ይህ የምክክር መድረክ እንዲዘጋጅ ጥሪ ያቀረበችው አየርላንድ መሆኗ አንድ ስማቸው ያልተጠቀሰ ዲፕሎማት ነግረውኛል ሲል የዘገበው አጃምስ ፍራንስ ፕሬስ ነው። የተባበሩት መንግስታት ድርጅት በጦርነቱ ጉዳት ለደረሰባቸው አስፈላጊውን ድጋፍ ለማድረግ አስቸኳይ መንገዶች እንዲመቻቹ ከኢትዮጵያ መንግስት ባለስልጣናት ጋር መስማማታቸውን አስታውቋል። የድርጅቱ ቃል አቀባይ ማክሰኞ ዕለት በሰጡት ጋዜጣዊ መግለጫ 80 የበጎ አድራጎት ተቋማት ሰራተኞች ወደ ክልሉ ገብተው ድጋፍ እንዲያደርጉ የኢትዮጵያ መንግስት ቢፈቅድላቸውም ያገኙት ፍቃድ ግን ለአጭር ተልዕኮ ብቻ ነው ብሏል። ዘገባው የአሃዶ ሬዲዮ 94.3 ነው። በህገወጥ መልክ ሲዘዋወር የነበረ 380 የክላሽኮፍ ተተኳሽ ጥይቶች መያዛቸው ተገለጸ። ተተኳሽ ጥይቶቹ የተያዙት ከቆቦ ከተማ ወደ ሐራ ከተማ ሲጓጓዝ ለዩ ስሙ አልዋ በተባለ ቦታ በአከባቢው ሚሊሻ አባላት በተደረገ ክትትል መሆኑ ተገልጿል።
ዚጋር በተያዘም 3 ግለሰቦች በቁጥጥር ስር ውለው ተጨማሪ ማጣራት እየተደረገባቸው ይገኛል ተብሏል። የኮምቦልቻ ጉምሩክ ክርንጫፍ ጽሕፈት ቤት በቀጠናው ያለውን የኮንትሮባንድ እንቅስቃሴና የህገወጥ የጦር መሳሪያዎች ዝውውር የመቆጣጠር ስራውን አጠናክሮ እንደሚቀጥል ተገልጿል። በዚህ ስራ ለተሳተፉ የአከባቢው የሚሊሻ አባላት ምስጋና በማቅረብ ህብረተሰቡም ሆነ ሌሎች የሚመለከታቸው የጸጥታ አካላት ትብብራቸውን እንዲቀጥሉ ጽሕፈት ቤቱ ጥሪ አቅርቧል። የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት የ2013 በጀት የስድስት ወራት የሥራ አፈጻጸም የግምገማ መድረክ በሶማሌ ክልል ጅጅጋ ከተማ ተካሄደ። የታላቁ የኢትዮጵያ ህዳሴ ግድብ የህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት በጅጅጋ ከተማ ባካሄደው የግምገማ መድረክ ላይ የማስተባበሪያ ጽሕፈት ቤቱ ዋና ዳይሬክተር ዶክተር አረጋይ በርሄን የሶማሌ ክልልን ጨምሮ ከሁሉም ክልሎች ከአዲስ አበባና የድሬዳዋ ከተማ አስተዳደር የተወጣጡ የህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ኃላፊዎች መገኘታቸውም ተገልጿል። የግምገማ መድረኩ በ2013 የበጀት ዓመት ባለፉት 6 ወራት በዋናው ማስተባበሪያ ጽሕፈት ቤቱና በየክልሎች የሚገኙ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤቶች የተከናወኑ ስራዎችን ለመገምገምና ቀጣይ የትኩረት አቅጣጫ ለማስቀመጥ ያለመ ነው ተብሏል። በመድረኩ ላይ የግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ባለፉት 6 ወራት የተከናወኑ ስራዎች ያፈጻጸም ሪፖርት ቀርቦ በአፈጻጸሙ ላይ የታዩ ክፍተቶችን በማሻሻል ጠንካራ ጎኖችን በማጠናከር በቀጣይ ሊሰሩ በሚገቡ ስራዎች ዙሪያ ሰፊ ውይይት መካሄዱን ከሶማሌ ክልል መገናኛ ብዙሃን ኤጀንሲ የተገኘው መረጃ ያመለክታል። መከተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከተሰናባቱ የአፍሪካ ህብረት ምክትል ኮሚሽነር አምባሳደር ኩዌሲ ኩዌቲ ጋር ተወያዩ። በውይይቱ አቶ ደመቀ ምክትል ኮሚሽነሩ በኢትዮጵያ የጋና አምባሳደር በነበሩበት ወቅት እንዲሁም በህብረቱ ምክትል ኮሚሽነርታቸው ለሰጡት አገልግሎት ምስጋና አቅርበው በጋናና በኢትዮጵያ መካከል ያለው መልካም ግንኙነት መጠናከር እንዳለበት ተናግሯል። አያይዘውም በትግራይ ክልል እየተደረገ ያለውን የሰብአዊ ድጋፍ አስመልክተው ማብራሪያ ሰጥተዋል። በህግ ማስከበር ዘመቻ ወቅት የአፍሪካ ህብረት ጉዳዩን በመረዳት ለወሰደው አቋም አድናቆታቸውን ገልጸዋል። ምክትል ኮሚሽነሩ በበኩላቸው በኢትዮጵያ በነበራቸው የቆይታ ጊዜ ስለተደረገላቸው ድጋፍ አመስግነው ከኢትዮጵያውያን ጋር ያላቸው ወዳጅነት እንደሚቀጥሉ መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። በመጨረሻም ከጁምዓ እስከ ሰንበት ለሴቶች ኢኮኖሚ የተዘጋጀ ባዛርና ድጋፍ ለሚሹ ሴቶች 200 ሺህ ብር ለእያንዳንዳቸው መመደቡ ተገለጸ። ከግሮቭ ጋርደንና ከደቡብ ግሎባል ባንክ ማርች 8ን ምክንያት በማድረግ በኢኮኖሚ ደካማ ለሆኑ ሴቶች ከጁምዓ እስከ ሰንበት በሚል ባዘጋጁት ባዛር በመሳተፍ ገቢያቸውን እንዲያሳድጉ ለእያንዳንዳቸው 200 ሺህ ብር መዘጋጀቱን የተገለጸው ባዛሩ ከመጪው አርብ ጀምሮ ለ30 ቀናት ይቆያልም ተብሏል። እንስቶችም በመረጡት የንግድ አይነት በመሳተፍ እያንዳንዳቸው በተዘጋጀ 9 ካሬ ሜትር ቦታ ላይ በተዘጋጀው ድንኳን ሽያጭ ማድረግ እንደሚችሉ ተገልጿል። ጊዮን ሆቴል ውስጥ በሚገኘው ግሮቭ ጋርደን ደቡብ ግሎባል ባንክና አቶ ዮሐንስ ቬጋስ በጋራ በመተባበር የተዘጋጀው ባዛር አርብ የካቲት 26 ቀን 2013 ከፍተኛ ባለስልጣናት በተገኙበት ይከፈታል ተብሏል። ህብረተሰቡም በግሮቭ ጋርደን ዎክ የመጣ ሽመታ በማካሄድ እንስቶችን እንዲደግፍ ጥሪ ቀርቧል። የተከበራችሁ ተመልካቾቻችን በዚህ ጉዳይ የኛ ዩቲዩብ መግለጫውን ተከታትሏል። ቪዲዮውን እንጋብዛችኋለን። ለሰዓቱ ያዝናቸው ዜናዎች በዚሁ አበቁ። ቴድሮስ ይፋ ነበርኩኝ። በድጋሚ ተናይስጥልኝ። ዛሬ ተሰበሰብንበት አላማ ሁለት ነው። የመጀመሪያውና ትልቁ አላማ ከዚህ በፊት በማስተዋወቂያ እንደሰማችሁት ግሮቭ ጋርደን ወክ ከጁምአ እስከ ሰንበት የሚባል የሳምንታዊ የንግድ የግብይት
ስነ ስርዓት አለው። አዲስ ያስተዋወቀው ግብይት ስርዓት ነው። ከጁማ እስከ ሰንበት ስሙ እንደሚጠቅሰው ከአርብ እስከ እሁድ አርብ ቅዳሜ እሁድ ተሳታፊዎች ንግዳቸውን ይዘው የሚገቡበትና ጎብኚዎች ደግሞ የሚፈልጉትን ነገር በየሳምንቱ የሚገዙበት ሳምንታዊ የንግድ ትርኢት ነው። ይህንን ሐሳብ ማስተዋወቅ የተፈለገው ሁልጊዜ ባዛር አስተውላችሁ ከሆነ የንግድ ትርኢቶች ከበዓላት ጋር የተገናኙ ናቸው። የገና ባዛር፣ የፋሲካ ባዛር ወይም ደግሞ የአዲስ አመት ባዛር እንዴ ተባለ እና አንዳንድ ጊዜ ደግሞ ስፔሻሊቲ ትሬድ ፌሮች አሉ። እኛ ግን ሁልጊዜ ትሬድ ፌር እንዲሆን ነጋዴውና ፈላጊው እንዲገናኝ የግድ በዓላትን መጠበቅ የለበትም የሚል ሐሳብ ይዘን ነው ከጁማ እስከ ሰንበት ያልነው። ሌላው ጁማ እና ሰንበት የሙስሊሙ የሚያከብረው ቀን ጁማ ነው። የክርስትና ሃይማኖት ተከታዮች ደግሞ የሚያከብሩት ቀን ሰንበት ነው። ሶ ከአርብ ጀምሮ እስከ እሁድ ድረስ ሁሉም ሰው የሚፈልገውን የሚገበይበት ስርዓትን ማቋቋምና በየሳምንቱ ቲሙ የሚቀየር እና በየሳምንቱ አዳዲስ ንግዶች፣ አዳዲስ የአገልግሎት አይነቶች ለህዝብ የሚቀርቡበት የግብይት ስርዓት እያስተዋወቀን ያለ ነው። ዛሬ ግን እናንተን ለመጥራት ምክንያት የሆነን ምንድነው ከደቡብ ግሎባል ባንክ ጋር ይሄን ሐሳብ አቅርጋ ደቡብ ግሎባል ባንክ አጋዣችን ነው። አብረን ነው የምንሰራው በተለያዩ ዘርፎች እና ይሄንን ሐሳብ ስናሳያቸው መጪውን ማርቼት በተመለከተ ኢኮኖሚው ከኮሮናም ጋር ተያይዞ ከዚህ በፊትም በአገራችን ከተፈጠሩ ክስተቶችም ጋር ተያይዞ ኢኮኖሚው የመዳከም መልእክት አለው። በተለይ ደግሞ ሴት እህቶቻችን፣ ሴት እናቶቻችን፣ ሴት ወገኖቻችን በዚህ ኢኮኖሚ መዳከም ዋነኛ ተጠቂዎች ናቸው። ስለዚህ እነሱን የምታግዙልን ከሆነ እኛ እናግዛችኋለን የሚል ሐሳብ ከደቡብ ግሎባል ባንክ መጣ። ስለዚህ ዋናው ተነሳሽነታቸውን ራሳቸው ሐሳቡን ያቀረቡት ይነግሩናል። እኛ ሐሳቡን በጣም ስለደገፍነው እኛም የበለጠ ማይል ሄድን። ለአንድ 9 ካሬ የምናስከፍለው ለአንድ 9 ካሬ የምናስከፍለው በቀን 3000 ብር ነው። አንድ 9 ካሬ በቀን 3000 ብር ስናስከፍል ለአንድ ሳምንት የሚከራየን ሰው በ3 ቀን ለአርብ፣ ለቅዳሜ፣ ለእሁድ 9000 ብር ይከፍለናል ማለት ነው። 9000 ብር ሲከፍለን ለሁለት ወር ለ30 ሰው 2 ሚሊዮን 160 ሺህ ብር ይመጣል። ደቡብ ግሎባል ባንክ ግማሽ ማይል ሄደው አገዙን። እዚህ ከጎናችን ተቀምጦ የምታዩት ዮኒ ቬጋስ ደግሞ እንዲሁ እኔም ይሄ ሐሳብ በጣም ዮኒ ቬጋስ በነገራችን ላይ ማስተዋወቂያ የሚፈልግ ነጋዴ አይደለም። ሪል ስቴት ላይ የተሰማራ ማለት ነው፣ ኮንስትራክሽን ላይ የተሰማራ ነጋዴ ነው። ግን አላማው ሐሳቡ ሴት እህቶቻችንን፣ ሴቶች ወገኖቻችንን ማገዝ ከሆነ እኔም የድርሻዬን እወጣለሁ ብቻህን አትችለውም ብሎ እሱም የሚችለውን ያህል አገዘን። ስለዚህ ይሄን 2 ሚሊዮን 160 ሺህ ብር በነጻ ለ30 ሴት ወገኖቻችን ሰጠናቸው ማለት ነው። ስለዚህ ከነገ አርብ ጀምሮ ካሁኑ ከመጪው አርብ ጀምሮ በየሳምንቱ 3 ቀን 30 ሴቶች የፈለጉትን ንግድ ህጋዊ ስከሆነ ድረስ የፈለጉትን ንግድ እያመጡ ለአገልግሎት ፈላጊው ያቀርባሉ። አገልግሎት ፈላጊው ደግሞ ይገዛል የሚፈልገውን ነገር። አገልግሎት ፈላጊው ሲገዛቸው የእናንተ እገዛ የሚያስፈልገን እዚህ ጋር ነው። አንደኛ ይህንን ዜና ማድረስ የእናንተ እገዛ ያስፈልገዋል። ሁለተኛ አገልግሎት ፈላጊው ሲገዛቸው በአንድ ድንጋይ ሁለት ወፍ እንደማለት ነው። ሲገዛቸው የሚፈልገውን አገልግሎት በአንድ ቦታ ያገኛል፣ የሚፈልገውን ምርት በአንድ ቦታ ያገኛል። እንደገና ደግሞ ወገኖቹን ያግዛል ማለት ነው። እና እኛ ይህንን ቀና ዓላማ ይዘን መጥተናል። እናንተ ደግሞ ዜናውን ለህዝብ በማድረስ ተባበሩን።